ሰላም ሰላም፣ ጤና ይስጥልኝ ወደ ዋትስአፕ ቲዩብ ዩቲዩብ ቻናል ቤተሰቦች እንደምን አላችሁልኝ? ዛሬ እንግዲህ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ከዚህ በፊት ሁለት ቪዲዮዎችን ቻናል ላይ ለቅ ያለው ማለት ነው፣ ሶስተኛው ቪዲዮ ነው እዚህ ቻናል ላይ እና ዛሬው ግን በጣም አሪፍ ቪዲዮ ነው ይዤላችሁ የመጣሁት። ሙሉ ቪዲዮ መከታተላችሁ እንዳዘነጉ። የኔ ቻናል ስም ጆከር ኦንላይን ወርክ ይባላል ማለት ነው። ሊንኩ ከስር ዲስክሪፕሽን ላይ ይቀመጥላችኋል፣ እንዲሁም ደግሞ የኮሜንት የመጀመሪያው ቦክስ ላይ ይቀመጥላችኋል ማለት ነው። ገብታችሁ ሰብስክራይብ ማድረጋችሁ እንዳዘነጉ። በጣም ምርጥ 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 የኦንላይን ስራዎችን ብቻ የሚለቀቅ በቻናል ነው ማለት ነው። ስለዚህ ሰብስክራይብ ማድረጋችሁ እንዳዘነጉ። እሺ ጓደኞች፣ ይህን ሊንክ ከስር ዲስክሪፕሽን ላይ አስቀምጥላችኋለሁኝ። በዚህ ሊንክ መግባታችሁ የሚጠቅማችሁ ገና ስትጀምሩ $3 በነጻ ይሰጣችኋል ማለት ነው። $3 ማለት እንግዲህ ወደ 150 ብር ወይ 40 ብር አካባቢ ነው በአሁኑ የዶላር ገበያ ማለት ነው። ስለዚህ በጣም ብዙ ብር ነው የሚሰጣችሁ ማለት ነው እንደ ስራ መጀመሪያ። ስለዚህ እሱን ይህን በዚህ ሊንክ መጠቀማችሁ እንዳዘነጉ። ሊንኩን ስትነኩ ቀጥታ እንደዚህ ነው የሚያመጣላችሁ። ዲስክቶፕ ሳይት አድርጌ ላሳ ያችሁ ለሁላችሁም እንዲሆን እዚች ጋር ጎቱ ስቶርም ጌን ዌብሳይት የምትሉ አነካታለን ቀጥታ ማለት ነው። ልክ እንደ ወደዚህ ከወሰደን በኋላ እዚች ጋር ክሪታን አካውንት የምትሉ አነካታለን። ክሪታን አካውንት የምትሏን ከነካናት በኋላ እንግዲህ እዚች ጋር ዩር ኢሜል ክሬት ፓስዋርድ እና ፕሮሞሽን ኮድ የምትዋል። ፕሮሞሽን ኮድ ግዴታ ናት፣ ምክንያቱም ኦፕሽናል ነው። ለእነሱ ማለስ ቻላችሁ አለማስገባት፣ ግን እሱን ካላስገባችሁ $3 ማግኘት አችሉም። ስለዚህ ፕሮሞሽን ኮዱን እንዴት እንደምታስገባ ሁላ ሳያችሁ። ኦኬ ጓደኞች፣ አሁን ፕሮሞሽን ኮዱን አስገብቻለሁ ማለት ነው። ይህኑ ፕሮሞሽን ኮድ የሚባለው BNS 6835673 ይህንን በወረቀት ትጽፉና ፕሮሞሽን ኮድ ሲላችሁ ይህንን ታስገቡለታላችሁ ማለት ነው። BNS የምትሏ ከፊት ያሉ ሶስት ፊደላት ካፒታል መሆን አለባችሁ። ከዛ እዚህ ጋር ኢሜይላችሁን ታስገባላችሁ፣ እዚህ ጋር ደግሞ ፓስዋርድ ታስገባላችሁ ማለት ነው። በቃ ይሄ በጣም ቀላል ነው። ከዛ በኋላ ይቺ እነዚህን ስትጨርሱ ከታች ያለችው ጆይን ነው የምትለው ይቺ አረንጓዴዋ ኦን ትሆንላችኋለች ማለት ነው። እኔ ግን አሁን አካውንት ስላለኝ ሳይን ኢን ልበል። ኦኬ ጓደኞች፣ አሁን እዚህ ጋር እንደምትመለከቱት ወደ አካውንቴ ገብቻለሁ ማለት ነው። ቬሪፋይ ብሎ ስቶርም ጌን ኮድ ምናምን ብሎ እንደዚህ ይልክላችኋል በስልካችሁ ማለት ነው። ፎናችሁን ካስገባችሁለት በኋላ አካውንት በምከፍቱ ሰዓት ማለት ነው። ይህ በጣም ቀላል ስለሆነ ከዚህ በፊት በጣም በተደጋጋሚ እንደነዚህ አይነት ቹብ ሴቶችን በምንከፍት ሰዓት ያለ ነገር ስለሆነ የሚጠይቃችሁ ነገር የእንባችሁ መሙላት ብቻ ነው። ለዛ ነው የዘለልኩት። እሺ ጓደኞች፣ አሁን እኒህ ጋር እንደምትመለከቱት ወደ 6.92 ዶላር ወደ 7 ዶላር አካባቢ አለኝ ማለት ነው። እንዴት ነው አሁን ስራ የምንሰራው ካላችሁኝ እና $3 የት ነው ያለው የምትሉኝ ከሆነ የኔ አሁን ይሄ ከዚህ በፊት የሰራሁት ነው። $10 ነበረ ለሆነ ስራ ፈልጌው ብሩ ተቀንሶብኝ ነው እንጂ የሆነ ስራ እየሰራሁበት እንትን ብሎብኝ ነው $6.92 የደረሰው እንጂ $10 ነበር። እና $10 አውጥቼ ነው ማይኒንግ የምትሏ ላይ ከስር ያለችሁን ትነኩና ትገባላችሁ። ማይኒንግ የምትሏን ስትነኩ አሁን የኔ አሁን ይሄ $2 ነው ከዚህ በፊት ስላወጣሁ ማለት ነው ብር ከዚህ ከማይኒንጉ $10 አውጥቻለሁ። ለእናንተ ግን ገና ስትገቡ እዚህ ጋር $3 ነው የሚላችሁ ማለት $3 ማለት እንግዲህ በጣም ብዙ ነው። ከዚህ ከማይኒንጉ ለማውጣት ደግሞ ዊዝድሮዋል ሚኒመም $10 ነው። $10 ደግሞ በሁለት ቀን ውስጥ ነው የምገቡት ማለት ልክ ስገቡ በመጀመሪያው ቀን ላይ ማለት ነው $1.5 በነጻ ይሰጣቸዋል። ከዛ ደግሞ ሁለተኛው ቀን ላይ ደግሞ $2 በነጻ ይሰጣቸዋል። $3.5 $3 ደግሞ የእንትን አለ የእንትኑ ማለት ነው ይሄ በሪፈራል ኮድ ስገቡ የሰጣቸው። ስለዚህ አሁን $6.5 ማለት ነው። $4.5 ደግሞ በእንትን ውስጥ ተሰራታላችሁ ማለት በሁለት ቀን ውስጥ አክቲቬት የምትሏን ትነካላችሁ። በየአራት ሰዓቱ እየመጣችሁ አክቲቬት ማድረግ ብቻ ነው ከእናንተ የሚጠበቀው። ከዛ በኋላ ብሩን እንትን በየአራት ሰዓቱ እየመጣችሁ ከዛ ኦንላይን ላይ መሆን ያስጠበቅባችሁ ምን ያስጠበቅባችሁ $10 ሲሞላ ብቻ ብራችሁ ማውጣት ነው ማለት ነው። $10 ደግሞ ሲሞላ ይቼ ኦን ትሆንላችኋል። ዊዝድሮ ግን የምታደርጉት ወደ ሌላ አካውንታችሁ አይደለም፣ እዚሁ ላይ ነው ዊዝድሮ ማድረግ የምትችሉት ማለት ነው። ዊዝድሮ ስታደርጉ ቶታል ባላንስ የምትሏል ይዘች ጋር $10 ይላችኋል። ከዛ በኋላ ይህንን ደግሞ ማለት ነው ወደ ፈለጋችሁት አካውንታችሁ ማውጣት ትችላላችሁ። ወደ ፋውቼት ፔ ሊሆን ይችላል፣ ወደ ኮይን ቤዝ ሊሆን ይችላል። ግን ሊሚት አለው፣ እሱንም አሁን አሳያችኋለሁ። ግን በጣም ብዙ ብር የምታገኙበት መንገድ ዩዝች ጋር ከስር ትሬዲንግ የምትላለች ትሬዲንግ የምትሏን ትነኳታላችሁ። ልክ ትሬዲንግ የምትሏን ስትነኩ ቢትኮይን ሊሆን ይችላል፣ የተለያዩ ክሪፕቶ ከረንሲዎችን እየገዛችሁና እየሸጣችሁ አተፋችሁ እየሸጣችሁ። አሁን ለምሳሌ ቢትኮይን በጣም እየወረደ ነው። አሁን ቅድም ከሁለት ሰዓት በፊት
$47 ነበር፣ አሁን $45 ሆኗል። በጣም እየወረደ ነው እና በጣም እያሽቆለቆለ ነው። ቢያንስ በዚህ ቀን ውስጥ ብቻ $35 ቢሆንልን በጣም ነው ለኛ ሀሪፍ የሚሆነው። ምክንያቱም በ10 ዶላር $35 ሲደርስ እንገዛዋለን። ልክ $60 ሲሞላልን ስንሸጠው በጣም ብዙ ብር ነው የምናገኘው። አሁን ለምሳሌ በቢትኮይን ላሳያችሁ፣ ግን እኔ የምመክራችሁ ቢትኮይንን ብቻ ትሬድ እንድታደርጉ ነው። ሌሎቹ ክሪፕቶ ኮረንሲዎች በጣም በጣም ኪሳራ ሊያደርሱባችሁ ይችላሉ። እኔም በሌላ ክሪፕቶ ኮረንሲ ነግጄ ነው እንደዚህ $3.08 የከሰርኩት። ስለዚህ እናንተም እንትን እንዳትሉ ኪሳራ እንዳይገጥማችሁ ማለት ነው። ከዛ በኋላ እዚህ ጋር አሁን ባይ የምትለዋን ነው የምትነኩት ማለት ነው። $10 ነው ግዴታ መጀመሪያ እንትን ለመስራት ሚኒመሙ $10 ነው ትሬድ ለማድረግ። ስለዚህ $10 በሁለት ቀን ውስጥ ከሰራችሁ በኋላ ነው እሱን የምታገኙ። ስለዚህ ማይኒንግ ያደርጋችሁ በየአራት ሰዓቱ እኔ አሁን በየአራት ሰዓቱ ስለምመጣ ነው ይህ አሁን ማይኒንጉ ቶሎ እንትን ያለኝ። እኔ ገና አሁን ብዙም ቀን እንትን አልፈጀብኝም ማለት ነው። ገና አፕሊኬሽኑን ለራሱ የጀመርኩት አሁን ላይ ነው እና ዲፖዚት አትሊስት ስሪ ምናምን እያለኝ ነው። ተውት፣ ይሄ ሳይሆን አሁን ባይ ኮንፊርም ባይ የምትለዋን ከመንካታችሁ እዚህ ጋር ማለት ነው ባላንሳችሁን ትጽፋላችሁ። እዚህ ጋር ማለት ነው ቫሊዩ የምትለዋ ላይ ቆይ ሰፋሪ ጌ ላሳያችሁ። እዚች ጋር $50 የምትለዋን ትነኩና የምትፈልጉትን ቫሊዩ ትጽፋላችሁ ማለት ነው። ከዛ በኋላ ደግሞ እዚች ጋር ይቅርታ ሶሪ፣ እዚች ጋር ማለት ነው $10 የምትለዋ ጋር እሷ ጋር ትጽፋላችሁ። ከዛ በኋላ ሊቨሬጅ የሚላል እዚህ ጋር ማለት ነው። ፋይቭ ታይምስ የሚል ወደ ጎን ወስድ ያሳየው እዚህ ጋር ይሄንን ዋን ታይምስ ብታደርጉት በጣም ተመራጭ ነው። ምክንያቱም ይኸውን ፋይቭ ታይምስ ማለት ነው ስታተርፉም 5 እጥፍ አድርጎ ይሰጣችኋል፣ ስከሱም 5 እጥፍ ይወስድባችኋል ማለት። $10 ከከሰራችሁ $50 ማለት ነው። $10 ካተረፋችሁ ደግሞ $50 ታተርፋላችሁ ማለት ነው። ስለዚህ ያው ሊቨሬጅ ክሪፕቶ ትሬዲንግ የምሰሩ ሰዎች በጣም ብዙዎቻችሁ ታውቁታላችሁ ብዬ ገምታለሁ። ከዛ በኋላ ይህን ከጨረሳችሁ በኋላ ግዴታ $10 ነው ሚኒመሙ ትሬድ ለማድረግ። ስለዚህ $10 እኔ የለኝም አሁን 6.09 ስምንትን ያለኝ። ስለዚህ $10 ስደርሱ ትሬድ ማድረግ ትችላላችሁ ማለት ነው። እና ደግሞ እንትን ማይኒንጉ ላይ በጣም ብዙ ነገር በጣም ብዙ ብር ነው የምትሰሩት። ስለዚህ ማይኒንግ እያደረጋችሁ ሆም ላይ እየተመለሳችሁ እዚች ጋር ማይን የምትሏን ቢትኮይን ማይኒንግ የምትሏን እየነካችሁ አሁን ለምሳሌ ማለት ነው ማይን የምታደርጉት በቢትኮይን ነው። እና ቢትኮይን አሁን ቀንሷል አይደለ? ቢትኮይን በሚቀንስበት ሰዓት ያው የተገደበ ነው ማይን የምታደርጉበት ገንዘብ በየእንትኑ ማለት ነው። ወደ በቀን ቢያንስ አሁን ወደ በእንትን ወደ $3.5 በእንትን ነው የሚሰጣችሁ በሳምንት እሰጣችኋለሁ ብሎ ነው ይሄ ፕሮፊት ያስቀመጠላችሁ። ግን ምንድን ነው የኛ ትልቁ ቫሊዩ አሁን $2 በቀን ልትሰሩ ትችላላችሁ። ምክንያቱም አሁን ቢትኮይን በጣም ወርዷል። ቢትኮይን ስለወረደ የ0.5 ቢትኮይን ይሰጣችኋል አሁን የቀኑ ማለት ነው። የ0.5 ቢትኮይን ከሰጣችሁ በኋላ ቢትኮይን አሁን ወርዷል። ልክ ሲጨምር ማለት ነው ያ $0.5 በቀን የሰራችሁት $2 $3 ሊሆን ይችላል። ስለዚህ ይሄ በጣም ሀሪፍ ነው ማለት ነው። በደንብ ደግሞ አፕሊኬሽንም አላቸው። የአፕሊኬሽኑ ማወርጃ ሊንክ ከስር ዲስክሪፕሽን ላይ ያስቀምጥላችኋለሁ። መጀመሪያ ግን በዚህ ዌብሳይቱ ላይ እንትን ካደረጋችሁ በኋላ ዌብሳይቱ ላይ እንደዚህ አካውንት ከከፈታችሁ በኋላ አፕሊኬሽኑ ላይ ሎጊን ብትሉ ይችላል። ምክንያቱም በአፕሊኬሽኑ ቀጥታ ዝም ብላችሁ ያለ ፕሮሞሽናል ኮድ አካውንት ከከፈታችሁ ምንም ብር አታገኙም። ከዜሮ ነው የምጀምሩ። ከዜሮ ጀምራችሁ ደግሞ ማለት በጣም ያለፋችኋል ማለት ነው $10 ለመሙላት። ስለዚህ በሁለት ቀን ውስጥ እንትን እንድትሉ። ደግሞ ብሩን እንዴት ነው የምናወጣው ካላችሁኝ፣ አሁን እኔ ቴተር ያለኝ ወይንም ይሄ ቴተር ማለት ዩኤስዲቲ ማለት ነው። ዩኤስዲቲ ማለት ደግሞ እንደ ቢትኮይን እንደ የተለያዩ ክሪፕቶ ከረንሲ አይነት ሆኖ ግን አይጨምርም አይቀንስም፣ ኮንስታንት ነው። አንድ ዩኤስዲቲ $1 ነው ማለት በቃ የዩኤስ ሳንቲም እንደማለት ነው። እና አሁን ጓደኞቼ ስለ እንትኑ አንዳንድ ነገሮችን ላሳያችሁ እስኪ። ኦኬ ጓደኞች አሁን እዚህ ጋር እንደምትመለከቱት ክሪፕቶ ትሬዲንግ ፊ አት ስቶርም ጌን ይለናል ማለት ይሄ የፊው ነው። ይሄ ብዙ የማያስፈልገንም። ይህም ኤክስቼንጁ ነው። ኤክስቼንጅ ከቢትኮይን ወደ ሊትኮይን ከሊትኮይን ምናምን ከዩኤስዲቲ ወደ ቢትኮይን ምናምን በምንቀይርበት ሰዓት 0.25 0.095 ምናምን ፐርሰንት የሚቆርጥብን ነው። ኮሚሽን ፎር ዲፖዚት ዩዚንግ ክሬዲት ካርድ፣ ይሄ በክሬዲት ካርድ ደግሞ ዲፖዚት ስናደርግ የሚሰጠን ነው። እነዚህ እንትኑን ቆይ እንትኑ የእንግሊዝኛ ስላልሆነ አሁን እንትን ብሎልኛል። ይሄኛው ደግሞ ዊዝድሮ ስናደርግ ዊዝድሮ ለማድረግና ዲፖዚት ለማድረግ የሚጠይቀን ገንዘብ ነው ማለት ነው። ሚኒመሙና ማክሲመሙ ማለት ነው። ቆይዳ አንድ ጊዜ እንትኑ ይጨርስልኝ ትራንስሌተሩ።
ባይዘዌ ካምፓኒ የሩሲያ ስለሆነ ቋንቋውም እንደዚህ እንደምትመለከቱ ሩሲያኛ ነው እና ጉግል ትራንስሌተር የምትጠቀሙ አሪፍ ነው እንደዚህ እነዚህ ለማንበብ። እሺ ጓደኞች፣ አሁን እንደምትመለከቱት ዩኤስዲቲ ለማውጣት እንትኑ ዩኤስዲቲ ለማውጣት ማለት ነው ዊዛውት ቦርደር ነው በቃ ምንም እንትን ሚኒመም ዊዝድራል የለውም፣ ግን ፊክስድ ዊዝድራል ፊ ነው በቃ የተገደበ ዊዝድራል ፊ 35 ዩኤስዲቲ ነው ማለት አሁን በዩኤስዲቲ ያላችሁን ብር በምታወጡበት ሰዓት እናንተ ቢያንስ አሁን 100 ዩኤስዲቲ በምታወጡበት ሰዓት 35 ይቆረጥና 65 ነው። 1000 ብታወጡ 35 ብቻ ነው የሚቆረጥባችሁ። በቢትኮይን ግን ለማውጣት ብዙም አይቆርጥባችሁም፣ ግን እንትኑ ሚኒመም ዊዝድራሉ 0.0014 ነው ማለት ነው። እንትኑ ግን ፊክስድ ዊዝድራል ፊ ደግሞ 0.00006 ነው ማለት ነው። በቢሲኤችም ሁሉም እዚህ ጋር ሉላችሁ ፖዝ እያደረጋችሁ ማንበብ ቻላችሁ ጓደኞች። እሺ ጓደኞች፣ ይህ ቪዲዮ እንደተመቻ ተስፋ አድርጋለሁ። $10 ሳወጣ ያለው እኔ ቻናል ይለቀዋለሁ ማለት ነው። ከዚህ ቪዲዮ ቀጥሎ ይለቀቃል ማለት ነው $10 እያወጣሁኝ ያለው ቪዲዮ። ስለዚህ እኔ ቻናል ላይ ሰብስክራይብ ማድረጋችሁ እንዳዘነጉ፣ እኔ ቻናል ሂዳችሁ የሚለቀቀውን ቪዲዮ መከታተላችሁ እንዳዘነጉ። እሺ ዋትስአፕ ቲዩብንም ሰብስክራይብ ካደረጋችሁ ሰብስክራይብ ማድረጋችሁ እንዳዘነጉ። በቀጣይ ቪዲዮ እኔ ቻናል ላይ እስከምንገናኝ ድረስ ባይ ባይ።